መጀመሪያ ክፍያዬንም አግኝቻለሁ። ስንት ነው? ያን ባንዲራ አውለበልባለሁ። የባንዲራ ኢትዮጵያ ያውለበልባለሁ። ጀነሬተር አይ ጡታጣጣት አይ ሽንጣሸናነት አይ ጭጣጫጫጡ እኛ ካረጀነ ከወደቅነ መጡ። ሰላም ሰላም፣ እንዴት ናችሁ? የዳይ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን አለን፣ እግዚአብሔር ይመስገን። ቤተሰቦቼ ደህና ናችሁ? እንዴት ናችሁ? አለሁላችሁ። እኔ የተጠፋፋ ነው እንግዲህ ግቢ ክላስ ምንም አለ እንግዲህ እንደ በፊቱ የተመቸኝ አይደለም ቪዲዮ ለመስራት፣ ለዛ የተጠፋፋ ነው ትንሽ። ግን ቢሆንም እንግዲህ ያው ቪዲዮ ለመስራት እየሞከርን ነው። ዛሬ ከፕራንክ ወጣ ብዬ የተወሰኑ የተመረጡ ቪዲዮዎችንና ፎቶዎችን ይዤላችሁ መጥቻለሁ። ያዝናናሉ፣ ያስተምራሉ ብዬ ያሰብኳቸውን ቪዲዮዎችና ፎቶዎች ይዤላችሁ መጥቻለሁ። እንደምትወዷቸው ተስፋ አረጋለሁ። ከዛ በተጨማሪም ደግሞ አዲስ ነገር አለ። ዩቲዩብ ቻናሌ እያንዳንዱን ፕሮሰስ አልፎ ገንዘብ መስራት ጀምሯል እና ዩቲዩብ ቻናሌ ገንዘብ እየሰራ ነው እና የመጀመሪያ ክፍያዬንም አግኝቻለሁ። ስንት ነው ካላችሁ እንግዲህ ቪዲዮ መጨረሻ ላይ ልነግራችሁ እችላለሁ። ከዛ በተጨማሪ ለዩቲዩብ ቻናሌ አዲስ የሆናችሁ ሰዎች ቪዲዮውን ከመጀመራችሁ በፊት ሳብስክራይብ አድርጉ፣ ላይክ አድርጋችሁ ጀምሩ። እንደምትወዷቸው ቪዲዮዎቹን ተስፋ እናደርጋለን። ወደ ቪዲዮዎቹ እንገባለን። አርባ ምንጭ ዩኒቨርሲቲ ተማሪዎች ዝንጀሮ እያስቸገረን ነው ብለዋል። እስቲ ይህን ቪዲዮ ተመልከቱ። እንደ ዝንጀሮ እንደ ምን ሊያደርግ ነው? አትወጣም እንደ ዝንጀሮ እንደ እንግዲህ እንደምታዩት ዝንጀሮ ምን አድርጎ እንደሚላቸው ነው ግራ የገባኝ። ባይዚህ ዝንጀሮ ሴት ልጅ ይደፍራል የሚባል ነገር አለ እና የአርባ ምንጭ ዩኒቨርሲቲ ሴት ተማሪዎች ራሳችሁን እየጠበቃችሁ፣ በዚሁ አጋጣሚ ራሳችሁን እየጠበቃችሁ መሆን እንዳለበት ልመክራችሁ ፈልጋለሁ። ዲላ ዩኒቨርሲቲ ቢሆንስ የሚለውን ስነግራችሁ፣ ዲላ ዩኒቨርሲቲ ቢሆን በዝንጀሮ ቦታ ጦጣ ሊኖር ይችላል፣ እባብ ሊኖር ይችላል፣ ጊንጥ ሊኖር ይችላል፣ የተለያዩ ነብሳት ይኖራሉ። ወደ ቀጣዩ ቪዲዮ ስወስዳችሁ እንግዲህ ባለፈው የሙዚቃው ኢንዱስትሪ ተበድሏል በሚል የተወሰኑ ልጆች ሰልፍ እንደወጡ እናስታውሳለን እና አሁንም ደግሞ የተወሰኑ ወጣቶች ለዳጊዲ መልእክት አለን እያሉ ነው። እስቲ የእነዚህ ልጆች መልእክት እናዳምጥ። አይ ዳጊዲ ንጋል መጅማ ሹን እንዳያቸዋቸው እያላገጡ ነው። እኔ ጋ ስትመጪማ አስለቀስከን አስተኛን ማለት የፈልጉ ይመስለኛል ሳስበው። እኔ በበኩሌ ሙዚቃው ተመችቶኛል፣ ግን አድርሱልን ስላሉ ምንም ማድረግ አንችልም። ለልጆቹ ይህ መልእክት አድርሱላቸው። ወደ ቀጣዩ ቪዲዮ ስንሄድ እንግዲህ ዶሮ እንቁላል ስትል ላይቭ ቀጥታ ስንቶቻችሁ አይታችሁ ታውቃላችሁ? አይታችሁ ለማታውቁ እንግዲህ ልጋብዛችሁ ይህን ቪዲዮ። እና እንግዲህ ከንፈሩን እንዴት አያችሁት? እንግዲህ እሱ ያልታደረ የዶሮ ቂጥ የሚመስል ከንፈር ነው ያለው። ይህ ብላይ ለሚስቱ እንግዲህ ይህን ከንፈር ለምስመው። እኛ ምንም አላለም፣ ታዘበን አልፈናል። በህይወታችሁ አመስግናችሁ የማታውቁ ሰዎች ሁለት ቪዲዮ አለ የምጋብዛችሁ። እነኝን ሁለት ቪዲዮ ተመልከቱልኝ። ከዛ በተጨማሪም አንድ የምጋብዛችሁ ፎቶ አለ፣ እሱን ትመለከቱልኛላችሁ። Thank you.
የሰው ልጅ እንደዚህ ሆኖ ሚኖራል እኛ እጅግራለን አካላለን መስራት እንችላለን ግን ያው ምንፈልገው ነገር ስራል ተሟላለን ደስተኛ አላኖን እንችላለን እና በተቻለ መጠን ደስተኛ ሆነ ለምንን ሙከር ፎቶ ላይ እንዳያያችሁት እንግዲህ ኦክሲጅን ተሸክማ ነው ዙሮ ልጅቷ ግን ምን ያህል ፈገግታ ፊቷ ላይ እንዳለ ተመልክታችኋል እና ባለን ነገር አመስግነን ደስተኛ ሆነ ለምንን ሙከር ይሄ ልጅ ምን አርግ እንደሚለው ግራ ገብቶኛል እኔ አስቲ እናንተ ምን ትላላችሁ ይሄ ቪዲዮ ተመልከቱልኝ የኢትዮጵያን ባንዲራ አውለበልባለሁ የባንዲራ ኢትዮጵያ ያውለበልባለሁ የኢትዮጵያን ባንዲራ አውለበልባለሁ የኢትዮጵያ ባንዲራ አውለበልባለሁ ሃይላክስ ሃላክስ ሃይላክስ ሃላክስ ጀነሬተር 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 አውለበልባለሁ ጀነሬተር አለ ልጅ ሳስበው ግን ማለት ነው ይጠየቀ ያለው ሰውዬ ራሱ ሸምድዶት ምናምን ነው እንጂ ድጋሚ ቢጠየቅሱ ራሱ አውለብልብል የሚል ይመስለኛል እና በዚህ አጋጣሚ አጣጨናንቋቸው ምንም ማያውቁ ልጆችን እየሰበሰባችሁ አጣጨናንቋቸው እና ወደ ቀጣዩ ቪዲዮ ስወስዳችሁ ሌባ ነው ልጁ ተያዘ ሲሰርቅ ተያዘ ከዛ በኋላ እስቲ ምን እንደሚል አዳም ዋደኛን ወይሌ ወይ መልክ ታርገን አብሮንም ይሰራ ተፈልጎ ሲደው ወጭ ነው የምትተዋወቁ የት ነህ ፈልጌ ነው በለው እና ቦታው ላይ ይጠቁመናል ቦታው እና መጣዋለን የት ላይ ነው ፈልጌ ነው ሰርተብት በላ 3 ቀን ታቀዳጆ ሲነማ ቤቱ ምን ያረክ ነው ምን ያረክ ነው ሰማሽ ነው መጣው ነው ስራ የለም ወይ ታፍ በል እና ደውለ ጥራው ይሉታል ጓደኛ ደውለ ጥራው እሱንም ያዝን ፈልጋለን ይሉታል ልጁ ይደውልለትና ተፍተፍ ይያልከና ወይ ተፍተፍ በል ብሎ ታልዘገው አበረታታው እንጂ ምንም ሊጠራው አልቻለም ለዩቲዩብ ቻናል አዲስ ሆናችሁ ሰብስክራይብ ያደረጋችሁ ቪዲዮውን ላይክ ያደረጋችሁ ወደ ቀጣዩ ቪዲዮ እንሄዳለን ስንቶቻችንን ትላልቅ ሰዎች ትናንሽ ሰዎች ሲጣሉ ቆመን ምናይ ይሄ ባህላችን አይደለም ሰው ሲጣላ ከቻል ማገላገል ነው እንጂ ቆመን ማየት የለብንም እና ሰው ሲጣላ ቆማችሁ ምታዩ ወጣቶች ሲጣሉ ኢንጆይ ከመታረጉ አገላግላችሁ ሰላም ብትወርዱ አሪፍ ነው በትላልቅ ሰዎች ደግሞ በጣም ነው የሚያስጠላው ትላልቅ የሆናችሁ ሰዎች ሰው ሲጣላ ዝም ብላችሁ አትመልከቱ እላችኋለሁ እና የሆኑ አባት ይዤላችሁ መጥቻለሁ የሆኑ ጭስ የሆኑ አባት ናቸው ገራሚ አራዳ ናቸው እስቲ ምን እንደሚሉ አዳምጧቸው እሁድ የቆፍጠላ ስለጋ ባምባም ባምባም ምርና ሰማዩ ሲበረብ ይነጋ ባረዳን ዳረዳ ሰኞ ራሴና ሞይ መስሪያ ቤት ገብቼ ካለቃይ ጋራ ወጣው ተጣለችው ማክሰኞ ዕለት ምሽቴ ሆስፒታል ሄዳ ታክሲ ይዟት መጣ መንታ ልጅች ወልዳ ሮብ ለአራስ ጥሪ የመጣውን ጠጅ ጠንቢራ እስኪ ዞር ኮመኮም ኮተ እንጂ ሐሙስ ዕለት ማለዳ ደም ላፈስ የደሮ እሽንት ቤት ገባ ሲሄድ ተወርውሮ አርብ እንደ ልማዴ ዘጉብኝ ገብቼ ካለቃይ ጋራ ወጣው ተጣለ ሰኞ ዕለት ካለቃቸው ጋር አልተው ወደ ቤት ሄደው ሚስታቸውን እንግዲህ ያው ምን እንዳደረጓት አናቀም ግራ ገብቶናል መንታ ሶልደዋታል አይ ጡታጣጣት አይሽን ጣሸናነት አይቂ ጣጫጫቱ እኛ ካረጀነ ከወደቅነ መጥ
እናንተ ወይዛዝሮች ምን እናርግላችሁ? እናንተ ቆጃንጆች ምን እናርግላችሁ? እቃ ከሸከፍነ ጫማ ከሰቀልነ ከመሸመታችሁ ከመሸመ ፋዘር እንግዲህ ስለጡት ስለቂጥ ያወሩ ነው ያሉት። እኛ እቃ ከሰቀልን መጣችሁ ምናን እያሉ ነው ያሉትና ፋዘር ንሳ ይጉ ለማንኛውም ንሳ ይጉ ላችኋል። የግቢ ተማሪ እንግዲህ ለበሶ ያለውን ፍቅር ታውቃላችሁ። እስቲ በሶ ሼክ ሲደረግ ቪዲዮ እንይ። ሸዋል ገና ገና ያሸዋል ገና ገና ያሸዋል ገና ገና ያሸዋል ገና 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 መታ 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 እርገጠው እየተባለ ነው እንግዲህ በሶ ሼክ ቢደረገው። ለመጨረሻ የሆነ ፎቶ አምጥቼላችኋለሁ፣ ፎቶውን ተመልከቱ እስቲ። ሶዬ እንግዲህ ንስሐ እየገባ አይደለም፣ ስለቶ ይኖርበት አይደለም፣ ሁለተኛ ሚስት ለማግባት ስለፈለገ ነው ይሄ የሚያክል ድንጋይ የተሸከመው። በፓኪስታን ነው ሁለተኛ ሚስት ለማግባት ያሰበ ሰው ይህን የሚያክል ድንጋይ ለአንድ ሰዓት መሸከም አለበት ይላል። እና ይሄ ምንን ያሳያል? የመሸከም ማለቴ ድንጋዩን ተሸክሞት ለአንድ ሰዓት የሚቆይ ከሆነ ሁለት ሚስት ማስተዳደር ይችላል የሚለውን ለማረጋገጥ ነው ይህ የሚያክል ድንጋይ የሚያሸክሙት። እና በአጠቃላይ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እና ፎቶዎች እነኝን ይመስላሉ። የተወሰኑት ያስተምሯቸዋል፣ ትማሩበታላችሁ ብዬ አስባለሁ። እና በቀጣይ አሪፍ ነገር ይዤላችሁ እመጣለሁ። ከፕራንክ ወጣ ብለን የተለየ ነገር እንሰራለን ከዚህ በኋላ። ነቆራ የሚል ፕሮግራም ልንጀምር አስበናል። ከፕራንክ ወጣ ብለን እንደዚህ አንዳንድ ቪዲዮዎችን ሪያክት እናደርጋለን። የሚመቻችሁ ቪዲዮዎችና ፎቶዎች ካሉ ላኩልን፣ ሪያክሽን በተቻለ መጠን እንሰራለን። እንግዲህ ስቱዲዮ ምናምን የለንም፣ ገና ጀማሪ ነን። እንግዲህ ሶስት ወር ነን ታውቃላችሁ፣ ስቱዲዮ ምናምን ደረጃ አልደረስንም። እንግዲህ ስቱዲዮ እስኪኖረን እንግዲህ ይህን ንጹህ አየር እየተመገብን ሪያክሽን ቪዲዮ እንሰራላችኋለን። በሶስት ወር ውስጥ 7200 ሳብስክራይበርስ ደርሰናል። ይሄ የእናንተ ውጤት ነው። በጣም አመሰግናችኋለሁ። በጣም ነው የምወዳችሁ። ስንት ከፈለ ላላችሁኝ ብዙ አልከፈለኝም፣ ግን እንድሰራ ትንሽ ኢኒሼት አድርጎኛል፣ አነሳስቶኛል። እና በተቻለ መጠን ከዚህ በኋላ ለመስራት እሞክራለሁ። ቪዲዮዎች ከተመቻችሁ ላይክ አድርጓቸው። ሀሳብ ካላችሁ ኮሜንት ጻፉልኝ፣ ካልተመቻችሁም ኮሜንት ላይ ጻፉልኝ። ማሻሻል ያለብኝ ነገር ካለ ኮሜንት ላይ ጻፉልኝ። ከዛ ውጪ ዳዩቲዩብን ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ወዳችኋለሁ። ደህና ሁኑልኝ። ቻው።